እሺ አሁን ደግሞ ማሳያችሁ ሪሞት ዴስክቶፕ እንዴት አድርጋችሁ ነው ኢናብል የምታደርጉት። ሪሞትሊ አንድ ኮምፒውተር አክሰስ ማድረግ እንዴት አድርጋችሁ ነው ኢናብል የምታደርጉት። ግሩፕ ፖሊሲን ተጠቅመን ነው የምናየው። ኦኬ አሁን መጀመሪያ ሰርቨሩ ስታርት እናድርገው። ሰርቨሩ ስታርት ይሄ ሎጊን እናድርግ። መጀመሪያ ሎጊን ካደረግን በኋላ ያው በአድሚኒስትሬተር እንግባ። እሺ የዚህ ፓስወርድ የዚህ እንትን እናውቀዋለን። ኮንፊግ የዚህ አይፒ አድረሱ እናውቀዋለን 25 ነው። ስለዚህ እዚህ ኮኔክት ለማድረግ እንሞክር ሪሞትሊ ማለት ነው። ሪሞት ዲስክቶፕ ኮኔክሽንስ የሚል እናገኛለን እዚህ ጋር። administrative tools remote desktop ይሄንን እንከፍተዋለን ነው። remote desktop connection የሚለውን ነው የምንፈልገው። ኦኬ እዚህ ጋር ሰርች ማድረግ እንችላለን። remote desktop connection ኦኬ እዚህ ጋር እንገባና 192.168.1.25 አለ አይፒ አድረሱ። ኮኔክት ብንለው ያው አይሰራልን። ለምንድን ነው የማይሰራልን? ኢናብል ስላላደረግነው ነው የማይሰራልን። እና ያው የት ገብተን ነው ኢናብል የምናደርገው የሚለውን እናያለን። ኢኒሺየቲንግ ሪሞት አያችሁት አይሰራም እያለን ነው። ባጭሩ መንበብ ትችላላችሁ። ኦኬ አሁን ኢናብል ለማድረግ ምንድነው የማድረገው? እዚህ ጋር እመጣለሁ። ስታርት አድሚን ቱልስ ግሩፕ ፖሊሲ ማኔጅመንት እመጣለሁ። ግሩፕ ፖሊሲ ማኔጅመንት ላይ ነው የምንሰራውና ይሄንን ራይት ክሊክ አድርጌ ኤዲት አደርጋለሁ። ኤዲት ሳደርግ ፖሊሲ ላይ የገብቼ አድሚኒስትሬቲቭ ቴምፕሌት ገባና ሁለት ቦታ ላይ ነው የማስተካክለው፣ ኔትወርክ እና ዊንዶውስ ኮምፖነንትስ ላይ ማለት ነው። ኔትወርክ እመጣለሁ። ከዛ በኋላ ኔትወርክ ኮኔክሽን ስገባለሁ። ዊንዶውስ ፋይርዎል ገባና ዶሜን ፕሮፋይል ውስጥ ገብቼ አለው ኢንባውንድ ሪሞት ዴስክቶፕ ኤክሰፕሽንስ የሚለውን ነው እንትን ማደርገው። ያችሁት አለው ኢንባውንድ ሪሞት ዴስክቶፕ ኤክሰፕሽንስ። ይሄ ደብል ክሊክ አደርጋለሁ። ከዛ ኢናብል ነውላ ኢናብል ካልኩት በኋላ እዚህ ጋር የተለያዩ አይነት እንትኖች አሉ። ከነዚህ ሁሉም ኔትወርክ ላይ የሚፈቅድልን ይሄ ነው፣ ግን ልዩነታቸው ማንበብ ትችላላችሁ። this is least secure ነው የሚለው። ይሄን አለው messages from any network የሚለው ማለት ነው። least secure ነው፣ ግን ያው እሱን እንጠቀማለን። ሌሎቹ እንዴት እንደምትጠቀሙ ማንበብ ትችላላችሁ። እዚህ ጋር ብዙ ኦፕሽኖች አሉ አጠቃቀም ማለት ነው። ኦኬ ይሄንን ኦኬ ልበለው። ይሄንን ኦኬ ልበለውና ከዛ በኋላ ምን አደርጋለሁ? እዚህ ጋር እመጣለሁ ዊንዶውስ ኮምፖነንትስ ላይ ማለት ነው። ሪሞት ዴስክቶፕ ሰርቪስ እመጣለሁ የቹት እዚች ጋር ማለት ነው። ከዛ በኋላ ሴሽን ላይ ገባና አሁን ምንድነው እያደረግን ያለነው? እዚህ ጋር ደግሞ ለሪሞቱ ነው ያኛው ለራሱ እንትኑን እያጠፋንለት ነበር። ኔትወርክ የሚለው ላይ የራሱን ፋይርዎል እየጠፋን ነበር። አሁን ደግሞ ለኮኔክሽኑ ነው ለሪሞቱ ነው እያጠፋን ያለ ነው ማለት ነው። ኦኬ ኮኔክሽንስ ኦኬ እሺ አለው ዩዘርስ ቱ ኮኔክት ሪሞትሊ ዚንግ ሪሞት ምናምን የሚለውን ዴስክቶፕ ሰርቪስ የሚለውን እሱን ደብል ክሊክ እናደርገዋለን። ኦኬ ይሄንንም ኢናብል እንለዋለን። በቃ አለቀ። ኢናብል ካልነው ይሄ ጨረስን ማለት ነው። እሺ ሌላ ደግሞ ሊሚት ማድረግ እንችላለን። ነምበር ኦፍ ኮኔክሽንስ እዚህ ጋር ምንድነው የምናደርገው? ያው ወደ ለምሳሌ ወደ 100 ሊሚት እናደርገው። 1000 እናደርጋቸው። ዳስ ኦኬ 1000 ይቻላል ማለት ነው። ያው እስከዚህ ድረስ ነው የሚፈቅድልን። 99 ያው ለ1 ሚሊዮን አንድ የቀረው ብቻ ነው የሚፈቅድልን። አፕላይ ኦኬ እሺ አሁን ምንድነው የምናደርገው?
ጂፒ አፕዴት እናደርገዋለን እንትን ማለት ነው። ይሄ ክሊየንታችን ጂፒ አፕዴት እንለዋለን። ለምን ያው ግሩፕ ፖሊሲ አፕዴት ስናደርግ ሁል ጊዜ ጂፒ አፕዴት ካላል ነው ይሳሳታል ማለት ነው። እዛ ሰርቨር ላይ የሰራነውን ግሩፕ ፖሊሲ እዚህ ጋር አፕዴት መደረግ አለበት፣ ማወቅ አለበት። ጂፒ አፕዴት ሰክሰስፉል ሲለን ያው ሰክሰስፉል ካለን በኋላ ነው አሁን ኦኬ እዚህ ጋር እንመጣለን። አሁን ኮምፒውተር ላይ ገብተን ፕሮፐርቲስ እናየውና ምንድነው እዚህ ጋር ፕሮፐርቲ ላይ ሪሞት ሴቲንግስ እንገባለን። እሺ allow connections from computers running any version of remote desktop this is already selected። ስለዚህ ምንድነው እዚህ ጋር መጥተንም እንትን ማየት እንችላለን። ኮንትሮል ፓነል ሲስተም ኤንድ ሴኩሪቲ ውስጥ ሲስተም ኤንድ ሴኩሪቲ ኦኬ። ከዛ ዊንዶውስ ፋየርዎል አለው ፕሮግራም ስሩ ሰምቲንግ የሚለውን እዚህ ጋር መጣና እዚህ ጋር ሪሞት ዴስክቶፕ የሚሉት ይታያችኋል። ኦኬ ሪሞት ዴስክቶፕ ቲክ አልተደረገም ወይነት ኦኬ። ይሄ ቲክ አድርገን ኦኬ እንለዋለን ማለት ነው። ኦኬ ይሄንን ከሰራን በኋላ ምንድነው የምናደርገው? ወደ ሰርቨር እንመጣለን። ሰርቨራችን ላይ እዚህ ጋር ሪሞት ዴስክቶፕ ኮኔክሽንስ 192.8.8.1.25 እንበለው። አያችሁት መጣ። አሁን ያው ቢአት እሺ ፓስወርድ እየጻፍኩ ነው። ኦኬ ስለው ወደ ኮምፒውተር ይሄድልኛል፣ ሊገባልኝ ነው ማለት ነው። አሁን ሪሞትሊ የኛውን ኮምፒውተር አክሰስ እያደረኩት ነው ማለት ነው። የኛውን ኮምፒውተር አክሰስ አድርጓለሁ ማለት ነው ሪሞትሊ። ከማን አያችሁት ሊገባ ነው ማለት ነው። እየነገረን ነው። ኦኬ እንላለን። ወደዛኛው ኮምፒውተር ገባው ማለት ነው። ወደ 25 ወደ ዊንዶውስ 7 ከሰርቨሩ ወደ ዊንዶውስ 7 ገባው ማለት ነው። አሁን እዚህ ጋር ጠፍቷል ኦልሬዲ ዊንዶውስ 7 ወደ ሰርቨሩ ወደዚህ ገብቻለሁ ማለት ነው። እሺ አሁን ደግሞ ከክሊየንቱ ወደ ሰርቨሩ እንዴት አድርገን ነው ሎጊን የምናደርገው ሪሞት የሚለውን ደግሞ ከክሊየንቱ ላሳያችሁ። ከክሊየንቱ ደግሞ እዚህ ጋር ሪሞት ዴስክቶፕ ኮኔክሽን እንለዋለን 192.168.1.2 ያው ሰርቨሩ እዚህ ጋር አስገብቻለሁ። ኔክስት ፓስወርድ ይጠይቀኛል። እሺ አሁን እንዳያችሁት ያው ጨርሷል። ኦኬ ስለው ወደ ሰርቨሩ ይገባል ማለት ነው። አያችሁ ያው ገብቷል። አሁን እዚህ ጋር ሪሞት መሆኑን የምታዩት በዚህ ነው። ይሄ ሪሞት ላይ ገብተናል ማለት ነው። ኮምፒውተሩ ግን ያው ዊንዶውስ 7 ነው ኮምፒውተሩ። ያው ወደ ሰርቨር ገብቶልናል። በጣም አመሰግናለሁ። ኮሜንት አድርጉኝ፣ ሰብስክራይብ አድርጉ፣ ደወሉንም እንዳትረሱ፣ ኢሜል ቬሪፊኬሽን ኢሜል አለርት እንዲመጣላችሁ። ያው በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ። በጣም አመሰግናለሁ።